ሰበር ዜና። የቀድሞው የፌዴሬሽን ምክር ቤት አፈ ጉባኤ የነበረችው ኬሪያ ኢብራሂም እጇን ሰጠች። ኬሪያ የህወሀት ከፍተኛ አመራርና በመንግስት ከፍተኛ ኃላፊነት ነበራት። ነገር ግን የጁንታው ጥቅም ይሻለኛል ብላ ወደ መቀሌ የሸሸች ሲሆን፣ ሹፌሯ ግን የመንግስት ንብረት ለጁንታው አልሰጥም ብሎ ከመቀሌ ወደ አዲስ አበባ ይዞት መጥቷል። ከዚህ ጋር ተያይዞ በሰላማዊ መንገድ እንደ ኬሪያ ሌሎችም የህወሀት አመራሮች እጅ እንዲሰጡ መንግስት ጥሪውን ያቀርባል። ሰበር ዜና። ነበር አፈ ጉባኤ ባይቶ ፌዴሬሽን ወይዘሮ ኬሪያ ኢብራሂም ኢደን ሂበን። ሰበር ዜና። ነበር አፈ ጉባኤ ባይቶ ፌዴሬሽን ወይዘሮ ኬሪያ ኢብራሂም ኢደን ሂበን። ሰበር ዜና። ነበር አፈ ጉባኤ ባይቶ ፌዴሬሽን ወይዘሮ ኬሪያ ኢብራሂም ኢደን ሂበን።